Ethiopia is the cradle of humankind. ኢትዮጵያ የሰው ዘር መገኛ ናት። ይህችም ያንተ ሀገር ነች። ይህ ማለትም ሁላችንም ኢትዮጵያውያን ነን ማለት ነው። In this sense, we are all Ethiopians. ከጠቅላይ ሚኒስትር አብይ አህመድ የዓለም የሰላም ኖቤል ሽልማት ወዲህ ቴሌፎኔ በተደጋጋሚ ጥሪ ሲያሰማ ነበር። ደቡባዊዋ የኖቤል ሽልማት ኮሚቴ ሰብሳቢዋ ናቸው። እባክናና ጎብኘን፣ የሽልማት አሰጣጥ ስነ ስርዓታችንም አንተ ባለህበት እንዲሆን ስላስፈለገ ተከታተል አሉኝ። ዛሬ መጣለሁ ነገ መጣለሁ ይያልኩ በሰበብ አስባቡ ሳልሄድ ቆየውና ሞልቶልኝ ረቡዕ 18 2012 በመሳ ሰዓት ከኖቤል ሽልማት አዘጋጆቹ ዘንድ ደረስኩ። ይህ ኖቤል እንደ ጠቅላይ ሚኒስትር አብይ አህመድ ስለ ሰላም ለተበረከተ አስተዋጽኦ የሚሰጥ አይደለም። ኖቤሉን ለመሸለም በየቀኑ ወደ አዘጋጆቹ በመሄድ ላንዶር መመገብ ያስፈልጋል። የኖቤል ሽልማቱ በአዲስ አበባ ሰሜን መዘጋጃ ከመገኘው እማማ ቤዛ ቤት የሚሰናዳ ነው። እማማ ቤዛ በቀደመ ልዩ ወሬ ያስተዋወቋቹ እማማ ፊሽካ ናቸው። ሴትዮዋ ወቅታዊ ጉዳይን በመከታተል በነገሩ ሲያሜ የተለያዩ ምግቦችን ያሰናዱ ለደንበኞች የሚያቀርቡ መለኛ ናቸው። የጠቅላይ ሚኒስትሩ የዓለም የሰላም ኖቤል ሽልማት መነሻ ሆኗቸው ማክሰኞ 17/2012 የምግብ ቤታቸውን ቋሚ ደንበኞች ኖቤል ያሉትን ቤቱ ያፈራውን ምግቦች ሁሉ በመቀላቀል ያሰናዱትን ምግብ በነጻ ሸልመዋቸዋል። ሽልማቱ በየወሩ የሚቀጥል ሲሆን የጾምም የፍስክም የተቀላቀለበት ስለሆነ ወርሃዊ የሽልማት ዝግጅቱ በጾም ቀን ከዋለ ስነ ስርዓቱ በተከታዩ ቀን እንደሚከናወን ለደንበኞቻቸው ተናግረዋል አሉ። በስፍራው ድርሼ ስለ ሴትዮዋ መላና ብልሃት ከደንበኞች ይህን ሰማው። እማማ ኖቤል የተባለ የምግብ ሽልማት ሰርተዋል። እማማ ኖቤል ሽልማት የሚደነቅ ነው። በጣም እማማ የኖቤል የሚባል ምግብ ኖቤል የዶክተር አብይ ሽልማት ምክንያት የመጣ የኖቤል ምግብ ነው። በጣም የሚገርም ነው። የምግብ ቤቱን የመጀመሪያ ኖቤል ሽልማት በቋሚ ደንበኝነታቸው ካገኙት መካከል አንዱ ስለተበረከተለት ሽልማትና ስለ ደንበኝነቱ ይህን አለ። የኖቤል ተሸላሚ ያው በደንበኝነቴ በጣም ባበረታችነት አሪፍ ምግብ ስለሆነ የኖቤል ተሸላሚ ሆኛለሁ። የመጀመሪያ ነው። አመሰግናለሁ። በጣም ከሁሉም አይነት ነው። ደስ ይላል። በጣም ደስ ብሎኛል። ምን ያህል ጊዜ ሆነ እዚህ ደንበኛ ከሆንክ? ወደ 5 አመት ይሆነኛል። ያው እዚህ አካባቢም ስለሆነ የምሰራው እዚህ እየመጣሁ ነው የምመገበው። ሌላው የኖቤል ተሸላሚም ስለሆነለት ያለው ይህንን ነው። ተሸላሚ ነው የኖቤል ሽልማት ማለት ነው። በምንድን ነው የተሸለምከው? በምን ምክንያት? በብዛት እዚህ ቤት እንመላለስ ነበርና ምሳ ለማብላት እንመጣ ነበር። ለየት ያለ ክሬቲቪቲ ነውና በጣም ነው የምናመሰግናቸው። ኖቤሉ አበረታታሁን አንተን ወደፊት ቀጥ ብለህ እንድትበላ ሽልማቱ አዎ በጣም አበረታች ሽልማት ነው። ጥሩ ነበር። የማማ ቤዛ ልጅ ማሙሽ የቤቱ የኖቤል ሽልማት ኮሚቴ አባል ነው። ሳያቋርጡ ከወር እስከ ወር የሚመገቡትን ሰዎች ስም በመዝገብ እያሰፈረ በወሩ ለሰብሳቢዋ የማቅረብ ስራ ተሰጥቶታል። ኃላፊነቱን እንዴት እንደሚወጣ ነገረኝ። የኖቤል ሽልማት ነው። ያው በወር የሚበሉትን ከወር እስከ ወር የሚመገቡት ለእነሱ የኖቤል ሽልማት ማዘርናት ያዘጋጀችው እኔ መዘግባለሁ፣ እሷ ትሸልማለች። የማይቀረው ራሳቸው ያስመዘግባሉ፣ የሚመገቡ ተመጋቢዎች ማለት ነው። ስለዚህ አሁን እኮ የኖቤል ኮሚቴው አባል አንተ? አባል አንዱ ነኝ እኔም። የቤቱ የኖቤል ሽልማት በየወሩ ለአምስት ሰዎች የሚበረከት ሲሆን ከአምስት በላይ ደንበኞች መስፈርቱን አሟልተው ከተገኙ አምስቱ ተሸላሚዎች በእጣ ይለያሉም ተብያለሁ። አሁን የኖቤል ሽልማት ኮሚቴ ሰብሳቢዋን እማማ ቤዛን ልትሰሟቸው ነው። አንቱዬ፣ እስኪ ለተመጋቢ ስላሰናዱት የምግብ ኖቤልና መነሻውን እርሶ ራሶ ለአድማጮቼ ይንገሩልኝ አልኳቸው። በተደጋጋሚ ሰሞኑን ስልክ ደውለውልኝ ነበረ። ምንድን ነው አሁን የተፈጠረው ነገር? የኖቤል ተሸላሚ ስለሆኑ ክቡር ጠቅላይ ሚኒስቴር በዛ ደስታ የኖቤል ተሸላሚ አድርጊያቸዋለሁ። እኔም በቤቴ ምግብ እያበላሁ ማለት ነው። ምግቡ ኖቤል ነው የሚባለው። እኚህ ክቡር ጠቅላይ ሚኒስቴር አብይ ይህን እድል ስላስገኙልን ለሳቸው አይደለም ለኢትዮጵያ ነው እና ይህን እድል ስላስገኙልን እኔም ደግሞ የኖቤል ተሸላሚ ምግብ ብዬ ሰይሜ ህብረተሰቡን አንድ አምስት ሰዎች እያበላሁ ነው። ምንድን ነው መስፈርቱ እዚህ ቤት ለመሸለም በኖቤል? ኖቤል ሰርተው የሚበሉ ቋሚ ደንበኞች ናቸው። ኮሚቴም አለ ልጆን ጨምሮ እዚህ። አዎ፣ ክትትል የሚደረገው እንግዲህ ቀጥታ እነሱን ሾሚያቸዋለሁ። አትከፍሉም ነው፣ ወር ላይ ይሸለማሉ ማለት ነው። ሳያቋርጡ ደንበኛ ይሆኑ እነሱ ይመዘገባሉ፣ የኖቤል ተሸላሚ ይሆናሉ። በእኔ ቤት በጣ ነው ያቋረጠን እጥለዋሉ፣ ይወድቃል። እጣ ከወጣላቸው የኖቤል ተሸላሚ ናቸው። አምስት ሸሸልማለ አምስት ምግብ ማለት ነው። ሌላ ምን መብት አለኝ? ከምንድን ነው ይሄ ኖቤል የተባለው ምግብ የተሰራው? ከሁሉ ስሩ ቄጠማ ተጎዝግዟል። ከቡና ሲጀምሩ ይደረደራል። ምግቡ የሌለ አይነት የለም። አንድ ላይ በቃ የኖቤል ተሸላሚ ነው። ቤት ያፈራውን ያቅሜን ያህል ኖቤል ነው ለእኔ። እንዲህ ነው እንግዲህ የቢዝነስ መላና ብልሃቱ እንደ ጊዜው እንደ ወቅቱ።